በትላንትናው ዕለት የተሰማው አዲሱ የጳጳሳት ሹመት በጅጉ ያወዛገበና ያነጋገረ ባለበት በአሁኑ ሰዓት ጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ የዲያቆን ዳንኤል ክብረት አስተያየት ደግሞ ሌላ ወዛጋቢ ጉዳይን ፈጥሯል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዕውቅና ውጪ ተሰጥቷል የተባለውን የጳጳሳት ሹመትን በተመለከተ የቤተክርስቲያኗ ፓትርያርክ ጥሪ አቅርበው በአባ ሳዊሮስ ተብለው በሚጠሩ ሰው የተሰጠውን የጳጳሳት ሹመት በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግልጽ የሆነ ወረራ ነው የተካሄደብኝ። በመሆኑም በአካባቢው የምትገኙ ካህናትና ምዕመናን መንበረ ጵጵስና አህጉረ ስብከቱን ጠብቁ በማለት ጥሪዋን አስተላልፋለችም። ወደ ፍትሐ ቤተሰቦች እንደምን አላችሁ? እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩም። በተለያየ መልኩ ረዘም ላለ ጊዜ በብዙ ዘርፎች በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያገለገለውና በአሁኑ ሰዓት ደግሞ ጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ የዲያቆን ዳንኤል ክብረት ከዚሁ የሰሞኑ ሃይማኖታዊ ውዝግብ ጋር በተያያዘ የሰጠው አስተያየት ደግሞ ሌላ ትኩሳት ፈጥሮ ጉራ ክፍሉ እያነጋገረ ነው። ዲያቆን ዳንኤል ክብረት ከዚሁ በትላንትናው ዕለት ይፋ ከወጣው የአዲስ ጳጳሳት ሹመትና ውዝግቡ ጋር በተያያዘም በትዊተር ገጹ ላይ ብቅ ብሎ አንድ አጠር ያለች ልጥፍን አጋርተዋል። የውዝግቡም ርዕሰ ጉዳይ አንድ ብሎ የጀመረው እዚሁ ጋር ነው። ዲያቆን ዳንኤል አስተያየት የሰጠው እንዲህ በማለት ነው። ቤተ ክርስቲያንን በዘር ለመከፋፈል የተካሄደው ርቀት አደገኛም አሳዛኝም ነው። ሕገ ወጥ የጳጳሳት ሹመት በመፈጸም ታሪክ ይቅር የማይለው ኃጢአት ተሰርቷል። ይህንን ለማስቆም አቅሙም እውቀቱም የነበራቸው አካላት ባለማስቆማቸው ተጠያቂ ናቸው ካለ በኋላ ዲያቆን ዳንኤል ክብረት ለተፈጠረውም ችግር መፍትሄ ይሆናል ያለውን ሐሳብ ሰንዝሯል። የውዝግቡም አንኳር ነጥብ ያለው እዚህ ጋር ነው። ዲያቆን ዳንኤል እንዲህ ብሏል። ለተፈጸመው የቀኖና ጥሰት የመጀመሪያው መፍትሄ ሦስቱ ሊቃነ ጳጳሳት በቅዱስ ሲኖዶሱ ምልዓተ ጉባኤ ጠርቶ ማነጋገር ነው። ለምን ይሄ ተፈጸመ? በዚያስ ወገን የሚቀርቡት ምክንያቶች ምንድናቸው? ይህስ ከቤተ ክርስቲያን ቀኖና አንጻር ሲመዘን እንዴት ነው? መፍትሄውስ ምንድን የሚሉትን መነጋገር ነው። በቀጣይ የሚወሰዱ እርምጃዎች፣ መፍትሄዎች ከዚህ የውይይት ድምዳሜ መነሳት አለባቸው ሲል ነው ዲያቆን ዳንኤል ክብረት ተፈጠረ ለተባለው ችግር መፍትሄውን አለ ያለውን ሐሳብ ያመላክተው። ነገር ግን በዚህ ትዊተር ልጥፍ ስር የተሰጡት አስተያየቶች ከሞላ ጎደል ሲመዘኑ ተቃውሞ የሚበዛባቸው ሆነው ታይተዋል። አፈንግጦ ከወጣና ራሱን በራሱ ከሾመ አካል ጋር የቤተ ክርስቲያን አባቶች እንዴት ቁጭ ብለው ይነጋገሩ ትላል የሚለው አንኳሩ በዳንኤል ክብረት ሐሳብ ላይ የተነሳው አንገብጋቢ ጥያቄ ነው። መልአከ ምስጋናው አየለ የተባሉ አስተያየት ሰጪ በዚሁ በዲያቆን ዳንኤል ክብረት የትዊተር ልጥፍ ስር ገብተው እንደሚል አስተያየት ሰጥተው ታይተዋል። መልአከ ምስጋናው አየለ ሐሳባቸውን ሲከፍቱ አይ ዳንኤል ለቅዱስ ሲኖዶስ መመሪያ አስተላልፍ ተብለህ ነው ብለው ይጀምራሉ። ከዚያም ቅጠል አድርገው እሺ ይሄ አንተ ያቀረብከው ሐሳብ በመፍትሄነት ካልሆነስ ምን እናደርጋለን አሉ ሲሉ ይጠይቁና ከዚያም ሐሳባቸውን ሰፋ በማድረግ ነገሩ የሚሰሩትን አይነግሩም፣ የሰሩትን ነገር ሁሉ እንድታሳምን ብቻ ነው የሚጠቀሙብህ፣ ዘላለም ባሪያ ከመሆን አንድ ቀን ስለ እውነት መሞት ይሻላል ሲሉ የተቃውሞ ሐሳባቸውን በዳንኤል ሐሳብ ላይ ሰንዝረው ታይተዋል። መሳይ አዲስ የተባሉ አስተያየት ሰጪ ደግሞ በዚሁ በተፈጠረው የጵጵስና ሹመት ዙሪያ ቁጭ ብላችሁ ምከሩ በሚለው ምክር ሐሳብ ዙሪያ ሐሳቡን በሌላ ሐሳብ በመሞገት የዲያቆን ዳንኤል ሐሳብ ፈጽሞ አግባብነት የሌለው መሆኑን ነው ያብራሩትም። መሳይ አዲስ በዚሁ ማብራሪያቸውም እንዲህ ሲሉ ነበር የዲያቆን ዳንኤልን የትዊተር ልጥፍ በአስተያየት ልጥፋቸው የሞገቱትም። ይህ እኮ የካቢኔ ሹመት አይደለም። በዚህ የጳጳሳት ሹመት ቀኖና ተሽሯል ነው የተባለው። የመጀመሪያው የሲኖዶስ ሥራ ሌላ ሳይሆን ይህንን ክፉ ሥራ ማውገዝ ነው። ቀጥሎ ከቀኖናና ሥርዓተ ቤተ ክርስቲያን ያፈነገጡትን እንደ ሕጉና ደንቡ ማስተናገድ ነው። ከዚህ ውጪ ግን ከቤተ ክርስቲያን አስተምሮ ውጪ እንደ ፖለቲካው ሰጥቶ መቀበል ተደራደሩ እያልክ ሲሉም አስተያየት ሰጪው አቶ መሳይ አዲስ ዲያቆን ዳንኤል ክብረት ለተፈጸመው የቀኖና ጥሰት የመጀመሪያው መፍትሄ ሦስቱ ሊቃነ ጳጳሳት በቅዱስ ሲኖዶሱ ምልዓተ ጉባኤ ጠርቶ ማነጋገር ነው በሚል ላቀረበው ሐሳብ የተቃውሞ ሐሳባቸውን አቅርበዋል ያቀረበውን የመፍትሄ ሐሳብም ውድቅ አድርገዋል። የጉራጌ አክቲቪስት የሆነው ተስፋ ንዳ የዳንኤልን የትዊተር ሐሳብ በፌስቡክ ገጹ ላይ ወስዶ ዳንኤል ያቀረበው ሐሳብ ፈጽሞ አግባብነት የሌለው መሆኑን ነው አጠር ባለ ማብራሪያው የገለጸውም። ተስፋ ንዳ አሁን ጳጳሳት ተብለው በተሾሙት ሰዎች ዙሪያ አስተያየቱን አስፍሮ የታየው ከመንግሥት የካቢኔ አወቃቀር ጋር በንጽጽር በማስቀመጥ ነው።
بزي ماستيتو بمجمري على دانيل تياك يالن يالو تسفان دا ساري يون بودن منغستو نيالو نيسروچنم شوم يالو بيل لزياد دباويو ته منغست برنون ترتو منونو ينن دادر رگه كسلطان ناح أسرار انصار يدرگيتو لكنت اندياورو تمكر نبريون سيلم دياقون دانيلن تيقوال كت اللادرگوم تشومي تبالوت باباسوچ افنگاچوچ انجي دانيلن دميلو ككدو سينو دو سوگار مسال مسابة مكوم ሁለቱም ወገኖች ተብሎ የሚጠሩም አይደሉም የዚህ ሰው ተልኮ ሁለት አካላት እንዳሉ አድርጎ የአድራድሩን ርስ ማስጀመርና ለመንግስ ቀዳዳ መክፈት ነው መንግስ ደግሞ ይገባና በደም ይፈተፍትልሃል ሲል በዳንኤል ክብረት የዛሬው የትዊተር ልጥፍ ላይ ጠበቅ ያለ የከረረ ተቃውሞን አሰምቷል በነግራችን ላይ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ወደ ፖለቲካው መድረክ ብቅ ያለው ዲያቆን ዳንኤል ክብረት እግሩ 4 ኪሎን ከረገጠበት ለተጀምሩ አወዛጋቢነቱ ዛሬም ድረስ እንደቀጠለ ይገኛል ዲያቆን ዳንኤል ክብረትና በሱ ዙሪያ ያሉት ሰዎች 4 ኪሎ ገብተው የለውጡን መንገድ ጠልፎታል በማለት ጆዋር መሐመድና በቀለ ገርባ ከዚህ ቀደም በዲያቆን ዳንኤል ክብረት ላይ በጥብቅ ተቃውሞ ሲያሰሙ እንደነበር የሚታወስ ነው ነጆዋር በጊዜው ከ4 ኪሎ የሚወጡ መመሪያዎች የዳንኤል እየተታከለባቸውና የሱስ ትንፋሶች ናቸው እስከማለት የሚዘለቀ አስተያየት ኖርችብኝም ሲያወርዱ ነበርም ዲያቆን ዳንኤልን ካማራነትና ከኦርቶዶክስነት ሃይማኖታዊነት ጋር ማንሳቱን በማስተሳሰር ብዙም የዘመቱበት የብሔርተኛ ፖለቲከኞችና አክቲቪስቶችም ታይቷል ናሚ ዲያቆን ዳንኤል ክብረት አወዛጋቢነት ዛሬም ቀጥሏል በአንድ ወቅት የኢትዮጵያ ፕሬስ ድርጅት የቦርድ አባልነት ላይ የህዝብ ተወካዮች ምክር ቤት ተወያይቶ ድምጽ ለመስጠት ሲዘጋጅ በዚያ ደረጃ የኢትዮጵያ ፓርላማ ተከራክሮ በማያውቅበት ደረጃ በዳንኤል እጩነት ላይ በብዙ ተከራክሮም በድምጽ አሰጣጡም ላይ ለየት ባለ መልኩ በብዙ አወዛግቦ ነበር የፕሬስ ድርጅቱ የቦርድ አባል ለመሆን የበቃው በጊዜው ጆዋር መሐመድ ሳይቀር የድምጽ ቆጠራው ተጭበርብሮ ነው ዲያቆን ዳንኤል ክብረት ለቦርዱ አባልነት የበቃው ሲልም አስተያየት እስከመስጠትም ደርሶ ነበር እናም የኢትዮጵያ ፕሬስ ድርጅት መላውን ኢትዮጵያ የሚያገለግል በመሆኑ ዲያቆን ዳንኤል ክብረት ካሉ አቋም ጋር በተያዘ ኩልነት ሊያገለግል አይችልም በማለት የርሱን የቦርድ አባልነት ድምጽ አሰጣጥ በመክር ቤቱ ታይቶ በማይታወቅ አኳን ከሌሎቹ የድርጅት እጩ ተሿሚዎች ተለይቶ እንዲካሄድ መደረጉ የሚታወስ ነው ከዚህም ባለፈ የድምጽ አሰጣጥ ቆጠራ ተጠናቆ የዲያቆን ዳንኤል ሹመት በአብላጫ ድምጽ መስደቁ በአፈጉባኤው ሲገለጽም የድምጽ ቆጠራው ትክክል አይደለም በሚል በተነሳ ተቃውሞ በድጋሚ ድምጽ እንዲሰጥ መደረጉ አስገራሚ የፓርላማው ሂደት ነበርም የህዝብ እንደራሴዎቹ ቅሬታቸውን ካሰሙ በኋላ በሰጡት ድምጽ መሰረትም የዲያቆን ዳንኤል ሹመት በ148 ድጋፍ በ126 ተቃውሞና በ24 ድምጽ ታቅቦ በአብላጫ ድምጽ ጸድቋል ከድምጽ አሰጣጡ በኋላ ተሿሚዎቹ በምክር ቤቱ ፊት ቀርበው ቃለ መሃላ የፈጸሙ ሲሆን ዲያቆን ዳንኤል ክብረት በጊዜው በዚሁ የፓርላማ ሹመት ስነ ስርዓቱ ላይ የተገኘበት ሁኔታም አልነበረም ነግራችን ላይ ዲያቆን ዳንኤል ክብረት በአንድ ወቅት የጦርነቱ ሰሞን ኳት ጋር በተያዘ በሰጡ አስተያየት ጠቅላይ ሚኒስትሩ አማካሪ እንዲያሉ እየተባለም በታላላቆቹ የምዕራብ ዓለም ሚዲያዎች በሰፊው ሲዘገብም ታይቷል የአሜሪካ መንግስትም በመንግስት ደረጃ በጊዜው የጠቅላይ ሚኒስትሩ አማካሪና የኢትዮጵያ ፕሬስ ድርጅት የቦርድ አባል ሆነው በዲያቆን ዳንኤል ክብረት ንግግር ግልጽ የሆነ ተቃውሞን ሲያሰማም ተስተውሏል ዲያቆን ዳንኤል በዚሁ ባንድ መድረክ ላይ ሰጡ የተባለውን አስተያየት አስመልክቶ የፈረንሳዩ ዜና ዳንኤል ለራሱ ጥያቄን ማቅረቡ ነበር ነርሱ መጥፋት አለባቸው የሚል ንግግር አሜሪካ የጥላቻ ትርክት በሚል የኮነነችው ሲሆን ዲያቆን ዳንኤል ለዜና ምንጩ በሰጠው ምላሽ እነሱ የሚለው ቃል ህዋትን እንጂ ህዝብን የሚመለከት አይደለም ይህ ነጥብ ሊሰመርበት ይገባል ሲል ነበር የተናገረው ዳንኤል ክብረት ላይ በአሁኑ ሰዓት ከቤተክርስቲያኒቱ ጋር በተያዘ ጥያቄዎች ከሁሉም አቅጣጫ እየተነሱ ያሉት ቀደም ብሎ ከቤተክርስቲያኗ ጋር ካለው ግንኙነትና ቁርኝት ጋር በተያዘ ነው በዚህም ዲያቆን ዳንኤል ክብረት በሁሉም አቅጣጫ በብሔር የሚባል ሃይማኖትን መሰረት ባደረገ መልኩ ጥያቄዎች ሲነሱበት ነገሮች ወደ ኋላ ሄደው የስር ግንዳቸው የሚያያዘው ቀደም ሲል ከነበሩት የሃይማኖት አስተማሪነቱ ጋር በተያዘ ነው በኦርቶዶክስ በኩል ያለው የእምነቱ ተከታይ ዲያቆን ዳንኤል ክብረት ላይ ጥያቄውን የሚያነሳው የቀደመው ዳንኤል ወዴት አለ የቀደመው የቤተክርስቲያን ተቆርቋሪነቱ የጠፋ በገዢዎች ፊት ሲደርስ ያ በስብከቱና በመጽሐፍቱ የምናውቀው የዳንኤል ጥበብና እንደበተርቱነት የተሄደ 4 ኪሎ ላይ የቤተክርስቲያንን ችግር በአጀንዳነት ይዞ መቅረብ ካልቻለ ታዲያ ምን ሆነ የተግባር ሰው ሆነ በማለት ነው ጥያቄዎችን ጥበቅና ከረር አድርገው
የሚያነሱትም። በሌላ አቅጣጫ ደግሞ የዳንኤል የጠቅላይ ሚኒስትሩ ሹመት ሃይማኖታዊ ውክልናን የተከተለ አይደለም። በመሆኑም ሃይማኖታዊ ጥያቄዎች ሲነሱ ዲያቆን ዳንኤል ጥብቅና ቆሞ ሊከራከር የሚችልበት አግባብም የለም በማለት ዲያቆን ዳንኤል ክብረት አውኒያ ዞን አቋም የሚደግፉም አሉ። ባጭሩ ሲታይ ሁኔታዎች ከመርህና ከሕግ አግባብ የመተየታቸው ጉዳይ እንደተጠበቀ ሆኖ የመደበኛ በሆነ አካሄድ እንኳን ዲያቆን ዳንኤል በተጽዕኖ ፈጣሪነት አሁን ያሉትን ሁኔታዎች 4 ኪሎ መንደር እንዲለዝም ማድረግ ይችልም ነበር የሚለውም ሌላኛው ጥያቄ ነው። በአጠቃላይ ሲታይ የአሁኑ ሃይማኖታዊ ውዝግብ የ4 ኪሎ ዳንኤል ክብረት በቤተ ክርስቲያን የጭንቅ ወቅት ወዴት አለ? መቼስ ልትሆን ነው? በነገስታት ፊት ስለመቆም፣ በሰዓት ስለመፈተን፣ በመከራ ስለመጽናት፣ ስለመጋፈጥ በመንበሩ ላይ የሰበከን ያ ዳንኤል በርግጥ ዛሬ የስብከቱን ሩብ ያህል እንኳን ሆኖ ያሳየን የሚሉ ድምጾች ከፍ ብለው በብዙ አቅጣጫ እየተሰሙ ይገኛሉ። አበቃን። ስናይ ጊዜን ተመኘን።